በለንደን የኢትዮጵያ ኮሚኒቲ ኪዳን ምረት ቤተ ክርስቲያን የጥምቀት በአል በታላቅ ድምቀት ተከበረ በለንደን ና በአካባቢዋ ባሉ ምእምናን የጥምቀት በአል ለማክበር የተገኙ ሲሆን ክቡር አባ ጴጥሮስ በርጋ በአውሮፓ የቅድስት መንበር የኢትዮጵያ ካቶሊካውያን ኮሚኒቲ ሀዋሪያዊ ተወካይ ክቡር አባ መላኩ ታፈሰ ክቡር አባ ጌታቸው መኮንን የክብረ በዓሉን መስዋዕተ ቅዳሴ አሳርገዋል በእለቱ ከጥምቀት በአል መስዋዕተ ቅዳሴ ባሻገር ክቡር አባ ጴጥሮስ በርጋ ለለን ለንደን ኪዳን ቁምስና አዲሱን መሪ ካህን ክቡር አባጌታቸው መኮንንን በማስተዋወቅ ለምእመኑም ደስታቸውን በመግለጽ የእለቱን ቃል እግዚአብሔር አካፍለዋል የጥምቀት በዓልን ስናከብር በዋናነት እግዚአብሔር አብ ምን ያህል እኛን እንደወደደን በልጁ አማካኝነት ራሱን የገለጸልን መሆኑን እንረዳለን ይህ ታላቅ በዓል የአብ የወልድና የመንፈስ ቅዱስ አንድነትን ያየንበት ቀን ነው ለክርስቲያኖች ህብረት ይህ ታላቅ ምሳሌ እንደመሆኑ መጠን በአለም አቀፍ ደረጃ በቤተ ክርስቲያናችን በዚህ ሳምንት የክርስቲያኖች ህብረት ጸሎት ታደርጋለች በማለት አስተምረዋል በመጨረሻም ለቀድሞ መሪ ካህን ለክቡር አባ ኡፋይሳ ስለ አገልግሎታቸው ምስጋና በማቅረብ ለአዲሱ መሪ ካህን ደግሞ መልካም የአገልግሎት ዘመን እንዲሆንላቸው በመመኘት ምእምናኑ ከአዲሱ ካህን ጋር ተባብረው በመስራት አሁን ያለውን አገልግሎት በበለጠ እንዲስፋፋ የእግዚአብሔርን ቃል በመስማት ከካህኑ ጋር የጋራ ተሳትፋቸው እንዲቀጥል አደራ አቅርበዋል በቅዳሴው ማጠቃለያ ክቡር አባ መላኩ ታፈሰ ለቀድሞ ለሌሎቹ ካህናት ምስጋና በማቅረብ አሁን ላሉት ደግሞ የማበረታቻ ቃል እንዲሁም በዙሪያው ላሉት የኢትዮጵያና ኤርትራውያን ኮሚኒቲ ጋር እጅ ለእጅ ተያይዘው እንደሚሰሩ ገልጸዋል ክቡር አባ ጌታቸውም ለቀድሞ መሪ ካህን ለክቡር አባ ኦፋይሳ ምስጋና በማቅረብ እንዲሁም ለክቡር አባ ጴጥሮስ ና እዚህ ለመድረሳቸው ቁልፍ ሚና ለተጫወቱት ሁሉ ከፍ ያለ ምስጋና በማቅረብ የለንደን ኪዳን ምህረት ምእምንም ከእርሳቸው ጋር ተባብረው እንዲሰሩ በጸሎትና በሀሳብ እንዲያግዟቸው አደራ ብለዋል መረጃውን ያደረሰን ቡብሸት አበራ በአውሮፓ የሰላም ካቶሊክ ቴሌቪዥን ዘጋቢ